እዚህ ቤት ስመጣ እንደዚህ አጉን ብሼ ወገቤ እንደዚህ ሆኖ እንደ 90 አመት አሮጊት አጉን ብሼ ነው የመጣሁት። የትኛው ቀን የትኛው ሌሊት እንደሆነ አላውቅም ነበር። ሽንት መሽናት አልችልም፣ መቀመጥ አልችልም፣ መተኛት አልችልም። ቡጭቅ ብዬ አልቅያለሁ። በቃ ቁስሉ ይገማል፣ ይሸታል፣ መግላለሁ። አስባችኋል? መናገድ ወይ ይገምደው ሰላም ይብዛላችሁ ቅዱሳን። ጌታ ኢየሱስ ጌታ ነው። የረዳኝ እግዚአብሔር ይባረክ። በመዝሙሩ በሙሉ የተናገረው ስለኔ ነው። ኢየሱስ ጌታ ነው። ከሞት የሚያድን አምላክ ነው ያለን። ኢየሱስ ይታደጋል። እኔ ኢየሱስ ጌታ ነው። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። እኔ ዛሬ እዚህ ጋር የምታዩኝ ከዚቹ ከሜክሲኮ ነው የመጣሁት አዲስ አበባ። ስሜ አቢጊያ በቀለ ባላለሁኝ። የዛሬ ወር አንድ ቀን የቀረሁት ከዚህ ማለት ነው። ሁሌ እመጣለሁ፣ እግዚአብሔርን ሰው አላገኘሁም። ለምስክርነት በጣም ቾክዬ ነበረ። መዳኔ ስለፈጠነ ማለት ነው። ኢየሱስ ጌታ ነው። ከሞት ነው የዳንኩት። አራት ወር ቤት ውስጥ ተዘግቶብኝ ቤት ዘግቼ አትገለኝም ብዬ እግዚአብሔርን ስጨቃጨቀው እግዚአብሔር ደርሶልኛልና፣ እስኪ በመጀመሪያ ለጌታ ክብር ምስጋና ቆማችሁ በእውነት ሃሌሉያ ሃሌሉያ። እኔ የሆነልኝ ማጸኔ ታሞ ነበረ። ምናልባት ያው ምስክር የሆናችሁ ልትኖሩ ትችላላችሁ። እዚህ ቤት ስመጣ እንደዚህ አጉን ብሼ ወገቤ እንደዚህ ሆኖ እንደ 90 አመት አሮጊት አጉን ብሼ ነው የመጣሁት። ገና ልጅ ነኝ እንደምታዩኝ። ሰይጣን ግን አላማ አድርጎ ሊገለኝ 2015 ሊቀብረኝ በለቅሶ ሊያሳልፍ ነበረ በወገኖቼ። ግን እግዚአብሔር ማንም የለኝም፣ የሚወስደኝ ሰው የለም፣ ጸበል እንኳ የሚወስደኝ የለም ብዬ ጌታ ፊት በቤት ውስጥ ጮኋለሁ። ሌት ቀን የትኛው ቀን የትኛው ሌሊት እንደሆነ አላውቅም ነበረ። ምክንያቱም እንቅልፍ የለኝም። ምግብ ስበላ ስቃይ ነው። ውሃ ስጠጣ ለምን ውሃ ጠጣለሁ? ሽንት መሽናት አልችልም፣ መቀመጥ አልችልም፣ መተኛት አልችልም። በቃ እንዲህ ከመጨነቄ የተነሳ ሌላ መሽኛ የለም ብዬ ጌታን እስክጠይቅ ድረስ ደርሻለሁ። ክብር ለጌታ ይሁን። አጨብጭቡ እስቲ። መጀመሪያ ጉባኤውን የምጠይቀው ይህች ልጅ የሚያውቃት ሰው መጀመሪያ ስትመጣ አይቷት ያወቀ ሰው እጆቹን ያሳየ ልጣች ልታ የነበረ ሰው አንድ እጅ ይታየኛል። ቁሚ እስቲ። ያ እስቲ ሶስታችሁም ነው እና አንድ አራት ሰዎች አንዳንዶቹ ረስተዋት ሊሆን ይችላል። መልኳም ስለተቀየረ አንድ ነገር ኑ የምታቋት አራታችሁ ፈተና ፈትናችኋሉ። ዛሬ እዚች ጋር ሆኑና ወንድሞች ጌታ ይባርካችሁ። ነይ ነይ አንቺ። አንዳንድ ሰው እዚህ ቤት የሚሰራውን ክብር አያውቅም። ስለዚህ ማሳወቅ አለብኝ። ከዚህ ልጀምር ወንድሜ። ማን ነው ስምህ? ውብሸት። እቺ ልጅ አይታሃት ከሆነ እዚህ በእርግጥ አይታሃት ከሆነ
ስትመጣ እንዴት ነበር እምትራመደው ወይም እንዴት አርገው ነው ያመጣው ሁኔታውን ታሳየኛል? እዚህ ጋር አጎንብሳ ነበር አጎንብሳ ጓደኛዋ ነው ያዛት መጣች ጓደኛዋ የትዚልሃል ስትራመድ ትዚልሃል እንዴት ነበር እምትራመደው? ሰውኛና ይዋል እዚህ ጋር ነው ይዋል አካሄዷ ማለት ስትቆም ጎንበስ ብላለች። ኦኬ አንተ ምትጨምሮ ምንድን ነበር? እኔም ይሄ ነው ከዚች ጋር ወደዚህ ስትመጣ እንደዚህ ጫጎንብሳ ስትመጣ እንደዚህ አጎንብሳ ስትመጣች ከዛ በኋላ ጓደኛዋ ይዛት ተፈታ ደሞ ስትሄድ በጣም በደስታ እዚህ ስትመጣ ከዚች ጋር እንደዚህ ስትመላለስ አያት። ኦኬ አንቺስ ደሞ እቴ? እኔም እንደዛ ዛጋ ቁጭ ብዬ ነበርና እንደዛ አጎንብሳ ነበር እና ስትፈታ በጣም ደስ ብሎ እንደው አልቅሼ ነበር በጣም ደስ ያለኝ። ኦኬ እሺ እቴ አንቺስ? እኔም ደሞ አጣጋቤ ነበር የተቀመጠችው ስትመጣ ጓደኛው ደግፋት እንደዚህ ነበር የመጣችው። ኦኬ አጣጋብሽ ነበርች? ስለዚህ በደም ተቀያለሽ ማለት ነው። አዎ አጣጋቤ እንዴት እንደነበረ ትዚልሻል? እንደዚህ ነበር መቀመጥ አልቻለችም በቃ ቀና ማለት ጎንበዝ ማለት አልቻለችም ነበር አጣጋቤ ነበረች። ጓደኛው ምን ነበር ማጸማ ምን ሆኖ አላለች? እሷ ነች ያመጣች። ኦኬ እሷ ነበረች ይዛት መጣች። ነይ አንቺ እዚህ ጋር ከዛ ተፈታ ስትሄድ እዚሁ ጋር ስዘል በጣም ነው ደስ አለ። አዎ በጣም ደስ አለና እህቴ ደግሞ በደንብ ታቃለች። ያው እኔ ማጸኗን አሟታል ቀና ማለት አትችልም እሱን ሰምተናል። አዎ ቁስለት ነበረው ብለሽ ነግረሽናል አንቺ? አዎ በጣም ቁስለት ነበር። ከዚህ የተነሳ እግሯ እንዴት እንደነበረ ትዚልሻል? እንዴ መዝቀም አትችልም እንደዚህ ጎምስ ብለሽ መቅጠም አትችልም? አዎ እንደዚህ ነገር ነው የምትሄድ። አዎ እንግዲህ አሁን በደም እኔ ያየሁት ደሞ እዚ አንደኛ ጎንበሳለች በድጋፍ ነው መጣችው ሁለተኛ እግሯን መቅጠም አትችልም ማህፀኗ ቆስል ነው ቆስሏል አልሻጅ በጣም ስለዚህ እግሯ ተከፍቶ ነበር። አዎ በቃ እኔ እዚ እንደም ጎረቤት ናቸው እንዳንቸን እምነት አላትና ወይ ጸበሉ ሰዱኝ ወይ ደሞ ቸርች የሚወስደኝ ሰው ባገኝ ያለች ነውና ምንድነው እምነቷ? ሂጂ ክርስቲያን ናት በጌታ። አዎ ጸበል ስልጥኝ ጎረቤት እንደዚህ በቃ ከሰው ከማጣቷ የተነሳ ማለት ነው። ኦኬ ማነው እንዲህ ቢለው? ጎረቤት ነን እንደዚህ እና አላቃተም እንደዚህ አዛቦች ናቸውና ሂጂ እና ጠይቂያት ብሎ ሲልኩኝ አሁን እንደዚህ ነች። አዎ አሁን እዚህ ያለው ሰው አለ እዚህ ውስጥ? የቱ ጋር ነበር የተኛችው? ስታመጧት የቱ ጋር ነበረች? ወደዚህ አካባቢ ነው። አዎ እዛ ጋር ነበረች። አዎ እዚህ አካባቢ ነው። ጌታ ስሙ ይባረክ። አሜን አሜን አሜን። ይሄ አልሞስት ካንሰር ያረጋባት ነው ማጸሯ። እንግዲህ ከዚህ በላይ እኛ ሀበሾች ነን ባህል አለን ሁሉንም ነገር ማውራት አንችልም። ቁስለት ማለት ምን ማለት እንደሆነ እንግዲህ ተግባብተናል ብዬ አስባለሁ። ኤኒዌይስ ግራም መግጠም አትችልም ቀና ማለት አትችልም ከፍታ ነው። ዋት ኤ ጋድ እንዴት አይነት አምላክ ነው! ኢንስታንትሊ በዛው ቅጽበት ቀና ብላ ግራም ገጥማ ተፈውሳ ነፃ ወጣ። እዚህ ስትዘል ያያቸው 1 2 3 4 5 5 ምስክር አግኝቻለሁ። እህታችን እስካሁን አላመነችም። አሁን ቁርአን ከፍታ አትሄድም። አሁን አታጎነብስም። አሁን በሽተኛ አይደለችም ሰው ያስፈልጋትም። እስኪ አንድ ጊዜ እንደው ውረጅና አንድ ጊዜ ስትሮጭ አሳይኝ በዚህ ጋር። ለጌታ ለኢየሱስ ክርስቶስ ክብር ይሁን። ኢየሱስ የተባረከ ይሁን። አሜን። ይኸው ደረጃውን እንኳን እንዴት እንደወጣችሁ አሁን ንገሪን ማለት ማመን አቅቶኛል። እግዚአብሔር ይባርካችሁ። እያጨበጨባችሁ ነኝን ወንድሞችና እህቶች ለእግዚአብሔር ክብር ምስክር የሆኑትን ኢየሱስ ጌታ ነው። በእውነት ይሄን ያደረገልኝ እግዚአብሔር ነው። በህይወት እኖራለሁ ብዬ ከዛ ቁስል ተርፌ እዚህ ጋር ቆሜ እንደዚህ እናገራለሁ ብዬ አንድ ደቂቃ አይደለም አንድ ማይክሮ ሰከንድ አስቤ አላውቅም። ምክንያቱም ሞቴ ነበር የምጣባበቀው ቆሜ ቤት ውስጥ ቁጭ ብዬ ማለት ነው። ቁስሉ ሴቶች የሆናችሁ ታቃላችሁ ብዙ ልገልጽላችሁ አልፈልግም። ምክንያቱም ቡጭቅ ብዬ አልቅያለሁ። በቃ ሰውነቴ አልቋል። ተቦጭቆ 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 አልቅያለሁ። እዛ ላይ ከላንድማርክ ወደ ጥቁር አንበሳ ሪፈር ተጻፈ አግዟት ተብሎ ማለት ነው። በጣም ከመራራታቸው የተነሳ ጥቁር አንበሳ ያንን ቁስል እንደገና ናሙና ብለው ተደማማጅ ዶክተሮች ናቸው የቆራረጡኝ። ቁስል ላይ ቁስል ጨምሮ ላኩኝ። እንደገና ቁስሉ ላይ ቁስል ጨምሮ ልከውኝ በሰኔ 10 ቀጠሮ ነበር ሲሄድ
ውጤቱ ላይ ምንም ነገር የለም ውጫዊ ቁስለት እንጂ ብሎ አሉኝ። እኔ ግን አጎንብሼ ነው የሚሄደው። ቁስሉ ይገማል፣ ይሸታል፣ መግል አለው። አስባችኋል? በእናታችሁ በያኑ ይገብዳል። ከዚህ የሚያድን ኢየሱስ ብቻ ነው። ቆማችሁ ለጌታ ምስጋና ስጡ። ለአቅም የማይታይ ለኢየሱስ ብቻ ይታያል። የከበደሽ ነይ እዚህ ቤት፣ ሸክም የሆነብሽ ነይ እዚህ ጋር፣ ጌታ ይፈውሳል። ወገን የለኝም በሰው በምድር ውስጥ ኢትዮጵያ ውስጥ ያለው ሰው የለኝም። እግዚአብሔር ወይ አታየኝም ብዬ ይከራከረዋለሁ። በጣም ነው ብጣለው። እግዚአብሔር ብጣላ ነበረ በጣም ውሰደኝ እያልኩኝ። ለዚህ ጌታ በእውነት ቆማችሁ ምስጋና አንስቱ በቀጠረው ሰዓት። አልቻልኩም ፍቅሩ እንዴት ልግለጸው? እንዴትም ልገልጸው አልችልም። ዳዊት እርቃኑን ቢያመልከው ምንም አይቆጭም። ይሄ ጌታ በእውነት ከብዙ ሸክም ነው ያዳነኝ። ብዙ ሸክም ነበረብኝ። መብላት አልችልም፣ መጠጣት አልችልም። ቤት ውስጥ ምግብ ይሰራልኝ የለም። እግዚአብሔር ባዳ ተጠቅሞ እሷን አመጣ። እሷ ግን እዚህ ጋር መጣችኝ። እሱን ሳይ እግዚአብሔርን ሰው ሳይ ሁሌ እኔም ምን አለ እንደ ሰው ሄጄ እሱ ጋር ብመሰክር እል ነበረ። ዛሬ ደረሰልኝ። ለእኔ የደረሰው ጌታ ለእናንተ ይድረስላችሁ። ሰላሳ ስምንት ዓመት ውሃ ዳር ተኝቶ የሚያንቀሳቅሰው ያጣ ሰውዬ እሱ ነበረ የሚታየኝ። ለእሱ ጌታ እኔ እመጣለሁ፣ ለእኔም ደግሞ በሰው ሆኖ ጌታ መጣልኝ። ኢየሱስ ጌታ ነው። ማብዛት ለእኔ ጥማቴ ነው። ያለኝ የምሰጠው ይሄን ነው። ተነሽ፣ ነፃ ነሽ፣ ነፃ ነሽ። ተነሽ፣ ተፈተሻል። ለጌታ ለኢየሱስ ክርስቶስ ክብር ስጡ። ክብሩን እግዚአብሔር ይውሰድ። የእግዚአብሔርን ሰው እጅግ አድርጋችሁ አባርኩልኝ። በጌታ ምንም ልሰጠው አልችልም፣ ምንም ልሰጥቅ አልችልም። ግን እባርካለሁ በጌታ። ምንም ማረግልኝ ነገር የለኝም። ከዛ ሁሉ ስቃይ፣ ከዛ ሁሉ መገራ የሴቶች ወግ ቀረ። ለምን ቀረ ብዬ አስባለሁ። የመሰለኝ በሽታ ሆዴን አዛብጦ እንደዛ ነገር ነው የመሰለኝ። አሁን ባለፈው ሆስፒታል ስሄድ የአምስት ወር እርጉዝ ነሽ አውቀሻል አሉኝ። ይሄ ሁሉ እስኪ ደግማችሁ ለጌታ ማጨብጨብ ከቻላችሁ፣ እልልታ ማምጣት ከቻላችሁ እስቲ እንደገና ድገሙና አጨብጭቡ። በዚህ ሕክምና በዚህ በሽታ ብቻ ከአርባ ሺህ በላይ አውጥቻለሁ። ዞራለሁ፣ የሰው ሀገር መጣለሁ፣ እታከምበታለሁ፣ አያድነኝም። ዞራለሁ፣ ስኬት የለኝም፣ መጣለሁ፣ ስኬት የለኝም። ብሬ የሚያልቀው ሆስፒታል ነው፣ በሽታው ግን አይገኝም። እዚህ ቤት ግን ጥዬው ቀብሬው ገብቻለሁ። ዛሬ ደህና። ክብር ለጌታ ለኢየሱስ፣ ለጌታ ለኢየሱስ ክርስቶስ። ከዚህ በላይ ክብር ያለው ሰው፣ እልልታ ያለው ሰው፣ ጭብጨባ ያለው ሰው አመስግኑት ጌታን። እልልታ አምጡ፣ ጭብጨባ አምጡ፣ ክብር አምጡ። ኢየሱስ ክርስቶስ ጌታ ነው። አረፍ በሉ። እንደገና ዶክተሩ አይቶኝ እንዴት እንደዚህ ሆነሽ ማውለድ ፈለግሽ እንዴት አረገሽ ብሎ ጠየቀኝ። አይ ዶክተር እንደዚህ አይደለም፣ እኔ ከብዙ ፈተና ነው የዳንኩት፣ እግዚአብሔር ደርሶልኝ ነው። ይሄ አይደለም ድኜ ነው አሁን የምታየኝ።
አሁን ወልዳለሁ ጌታ ኢየሱስ ከኔ ጋር አለ ያዳነኝ ኢየሱስ ነው ብዬ ነገርኩት እግዚአብሔር ማርያም ላክ ነው አለኝ ዶክተሩ ኢየሱስ ጌታ ነው ኦ የሚገርም ነው የሚገርም ነው የሚገርም ነው ይወላችሁ በደንብ እንድታቁ ቅዱሳን እዚ የሚሰራ በጣም ከባድ የእግዚአብሔር ቅባት አለ ይሄንን ለምናገር ብዬ አይደለም እናገረው በደንብ ስለሚገባኝ ነው መናግራችሁ ሰይጣን እዚ ገብቶ መውጣት አይችልም አሜን አላላችሁ አጠገቤ ደርሶ ተሸፍኖ ሳይታይ መሄድ አይችልም እዚ አሜን አሜን እቺ ልጅ ምንድነው ይሄንን የካንሰር ሲምፕተም ያለው በሽታ የሰጣት ካላችሁ ሰይጣን ዲያብሎስ ነው አጋንንት ነው ከውስጧ የወጣው እዚ የሚገርመው ነገር ሁልጊዜ ነግራቸዋለሁ አጋንንት ሰው ውስጥ ሲገባ ይዞ የሚገባው ነገር አለ አሁን ብዙዎቻችሁ ቴሌቪዥን ላይ ከቁጥር በላይ ነፃ የሚወጡ እነኛ አጋንንቶች ከሶስት አያልቁም እስከሚባል ድረስ እያያችሁ ነው አንዳንዱ እንደውም የሚጮሁትን ሰዎች ለምዷቸዋል ግን አንድ ቁም ነገር እንዳትረሱ ሰይጣን ሲገባ ይዞ የገባው አለ ሲወጣ ወጤት አለው መውጣቱን የምታውቁት በዚህ ነው እግዚአብሔር አምላክ ይባረክ ይሄንን ከ40 ሺህ ብር በላይ ያወጣችበትን በሽታ ጥቁር አንበሳ ሄዳ መፍትሄ ያላገኘችበትን በሽታ አጋንንት ይዞ የገባውን አጋንንቱ ሲወጣ ይዞ ወጣ ሌላ ታሪክ የለም ዛሬ በኢየሱስ ስም የትኛውም አጋንንት ይዞት የገባው ችግርና በሽታ ከላያችሁ ላይ ይባረራል አሜን ለጌታ አሜን በሉ እልልታ ጭብጨባ ያላችሁ ለጌታ ክብር ለኢየሱስ ይሁን በጣም ከባድ ጊዜ ነበር ነገር ግን አጎንብሼ መጥቼ ከቤቴ ግቢ ውስጥ ያሉ በሙሉ ይያዩ አጎንብሼ መጥቼ ቀና ብዬ ወደ ቤት ገባው ግቢ ውስጥ ያሉ ስትመጪ ያዩሽ አጎንብሰሽ በሰው ድጋፍ መጣሽ ስትመለሽ ቀና ብለው አዩ ምን አሉሽ በቃ በጣም ደንቋቸው ሷን እየጠየቁ ነበር እንዴት ነው የናንተ አምላክ ግን የሚገርም ነው እስከሚሉ እስከሚጠነቀቁ ቆማቹ አጨብጭቡ የኛ አምላክ እንደዚህ ነው የማያውቁ ይወቁ ያልሰሙ ይስሙ ያልተረዱ ይረዱ የኛ ኢየሱስ ክርስቶስ ጌታ የሆነ አዳኝ የሆነ አጨብጨባ ጨምሩለት አጨብጭቡ ለጌታ ከዚህ በላይ ጭብጨባ ከዚህ በላይ እልልታ ከዚህ በላይ ክብር ከዚህ በላይ ጨምሩና አጨብጭቡ ያድናል ኢየሱስ እዚህ ኢየሱስ ያድናል ማለት ኢየሱስ ያድናል ማለት ነው እስኪ ኢየሱስ ያድናል በሉ ጨምራችሁ በሉ እስቲ ጨምራችሁ ተናገሩ እስቲ ሃሌሉያ ኢየሱስ በርግጥ ያድናል እስኪ ያድናል በሉ እስኪ ድገሙና ያድናል በሉ ሃሌሉያ አሜን ኢየሱስ ያድናል ጌታ ይባረክ አረፍ በሉ ደግመን ደጋግመን ቆመን ለጌታ ክብር እንሰጣለን አሜን አይከፋንም የሚል ሰው አሜን ይበል አሜን ኢየሱስ ጌታ ነው በድጋሚ ከዛዚ መጥቼ ቀና ብዬ ሄድኩኝ ዘይት ከዚ ይዤርኩኝ ይሄ ዘይት ሙታንን ያስነሳል ሙታን ይነሱበታል አይቻለሁ ባይኔ ብዙ ነገር ሲሰራ አይቻለሁ እኔም ከሞት እንደመነሳት ነውና በዚ ዘይት ድናለሁ አልኩኝ ይሄን ዘይት 15 ቀን ተቀባ በ15ኛው ቀን የት እንደገባ እንዴት እብጠቱ እንደጠፋ ወዴት እንደሄደ እኔ አላውቀው ሾራባ ሳዲያ ጎራባ ኢየሱስ የተባረከ ይሁንልኛል ጌታ ኢየሱስን እጅግ አድርጋችሁ አክብሩልኝ አቤት ኢየሱስ ስምህ የተባረከ ይሁን የእግዚአብሔርን ሰው እጅግ አድርጋችሁ ባርኩት ሌላ
ሌላ ምስክርነት አለኝ። ከዚህ ጄርኩት ዘይት ለኔ ብቻ አይደለም ይጄርኩት እኔን ያዳነኝ ዘይት ዘይቱ አይደለም ያድነው ኢየሱስ ነው። ላው ላይ ያለ ቅባት ነው የሚያድነው። የክርስቶስ መንፈስ ነው ያለበት ዘይቱ ላይ ማለት ነው። ያ ዘይት ለሰው ቀነስኩኝ ለማያምኑ ሰዎች ማለት ነው። ልቀንስልኝ ስላት ይሻለችኝ። ሁለት ልጆች ታሞባታል። አንዱ የወፍ በሽታ ነው፣ አንዱ ምላስ ላይ ምን እንደሆነ አላቅም በሽታ አለባት። ከዛ ዘይቱን በብልቃጥ ቀንሼ ላኩኝ፣ ከሜክሲኮ ወደ ገርጂ ላኩኝ። ያው የወፍ በሽታ የተባለው ልጅ ቀጥ ብሎ ድኖ ልጅቷን ምላሷ ፈነዳላት ብላ ደውላ ነገረችኝ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። አሜን። ሃሌሉያ ሃሌሉያ። ኢየሱስ ይባረክ። ከዚህ ቤት የወጣው ዘይት እኔም ብቻ ሳይሆን የማያምኑትንም አልፎ ያለ እምነት የሚያድን የእስራኤል አምላክ እግዚአብሔር ለእነዚህም ሰዎች እንዲያደርጓል። ሌሎቻችሁም በእውነት እንደኔ ሸክም ያለባችሁ ብዙ ናችሁ። ቤት ውስጥ ተደብቃችሁ እምነት አይደለም፣ ያለ እምነት እግዚአብሔር ያድናል። ያለ እምነት ኢየሱስ ያድናል። እምነታችን ክራችን አይደለም። ኢየሱስዬ ጌታ ብቻ ነው ክራችን። የሰማዩ ንጉሥ መስቀል ላይ የዋለልን እሱ ነው። እዚህ ቤት መታችሁ ተፈቱ። በእውነት ነው ምላችሁ። ጌታ ኢየሱስ ይባርካችሁ። ክብሩን ለኢየሱስ ለእግዚአብሔር ሰው አሁንም ደጋግማችሁ ባርኩት። በኢየሱስ ስም ቃላት የለኝም፣ ወርድ የለኝም። ምን ላድርግ? ምንም ምሰጥክ ብር የለኝም። እንደዛ አይደለም የሚለው መጽሐፍ ቅዱስ ላይ ያን ሽባ ተነስና ተንቀሳቀስ ብሎ አሉት። እኔ ግን ምንም የለኝም። ጌታ ኢየሱስ ጨምሮ ጨማምሮ በረከት በቤት ያምጣ። ከላይ ያልሆ ከላይ የሆነ ጸጋ ኢየሱስ የተባረከ ይሁን በቤት ይፍሰስ። እውነት ዘመን ይባረክ። ዓለምን ሁሉ ውረሳት። የእውነት የእግዚአብሔር ኃይል ባንተ ላይ አለ። እጆቻችሁን አንሱ። ኢየሱስ ጌታ ነው። ክብር የሚገባው ይህንን ሁሉ ተአምራት ያደረገው የናዝሬቱ ኢየሱስ ነው። እኔ ደግሞ ክብሩን ለጌታ እሰጣለሁ። ሁላችሁም ተነሱ፣ ቆማችሁ እጆቻችሁን አንሱና ኢየሱስ አመሰግናለሁ። እልልታ ይገባሃል፣ ጭብጨባ ይገባሃል። ኢየሱስ ክብር ይገባሃል፣ ምስጋና ይገባሃል። እህታችንን የፈወስካት ያዳንካት በስም ኃይል የሆንካት ተባረክ። እናከብርሃለን በኢየሱስ ስም አሜን። እግዚአብሔር ይባርክሽ። እጆቻችሁን ዘርጉና ከዚህ በኋላ በሉት አሜን። እንኳን አንቺ አሜን ዘርሽ አይታመምም። አሜን። ይህ በሽታ ለዘላለም ተረግመዋል። አሜን። ከላይሽ ላይ ተነስተዋል። አሜን። ደስ ይበልሽ፣ በሰላም ትወልጃለሽ፣ በክብር ትመጫለሽ። አሜን። ያጨበጨባችሁ ሸኙዋት። ተባረክ ቤታችን። እግዚአብሔር ይባርክሽ። ተነሽ፣ ነፃ ነሽ፣ ነፃ ነሽ። ተነሽ፣ ተፈተሻል። ለጌታ ለኢየሱስ ክርስቶስ ክብር ስጡ። ተፈተሻል፣ ነፃ ነሽ፣ ነፃ ነሽ። ለጌታ ክብር ስጡ። ግሎሪ ማካራባባ ለጌታ ከፍ ያለ ክብር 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 ኢየሱስ
ባባ ጠላቴ ዛሬ ግራ ይጋባ አረካ ያለ ይማንነቴ አንተን ሳመልክ ሞላ ጉልበቴ ክበርጌትዬ ክበር አባባ ጠላቴ ዛሬ ግራ ይጋባ አረካ ነው ከሷ ጋር የመጣው ምንሽ ናት እንዴ እንጂ የመጣው ዝም ብዬ ጎረቤት ናት ትላንትና ነው መጣው ማራ ሲል መሄድ አትችልም መራመድ አትችልም ቆስላለች አው ነስ ነው እኔም ከትላንት ወዳ ነው እንደዚህ መሆነ ያንዳን ቸንጥ እንደዚህ ያላጣም ስንት ጊዜ ነው እንደዚህ ሆንሽው አምስት ወር ሞላኝ ለአምስት ወር አምስት ወር ሙሉ አልጋ አሁን የእግዚአብሔር መንፈስ ይሄ ይወላችሁ መንፈሱ ከላዋላይ ሲወጣ ወዲያው እግሯ ተፈታ በሽቷ ከላላ ሄደ ኢየሱስ ክርስቶስ ይባረክ እግዚአብሔር እቺ እህታችን ስትመጣ ሕያው ምስክር ነን መቀመጥም መቆምም አቅቷት እኔ እንዲሁም አገልጋዮች መኝታ እንኳን ፈልጉላት አልኩኝ በፍጹም አልቻለችም ትጮሃለች ትጮሃለች ምን አለችኝ አሁን ለአምስት ወር ያልደረስኩበት ስፔሻሊስት የለም አለች ከአቅማቸው በላይ ሲሆን ጥቁር አንበሳ ወሰዱ ናሙና ሁሉ ሰጠው አለች አምስቱን ወር ግን አለች መተኛት አልችልም መቆም አልችልም መራመድ አልችልም አሁን ግን አለች የእግዚአብሔር ሰው ሲጸልይ ማጎንበሴ ቀርቶ አለ ቀና በሚለው ብቻ ሳይሆን መዝለሌ መራመዴ ለኔ ክብር ሆኗል ደስ ብሎኛል ተፈውሻለሁ ያለች ክብር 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 እኔ ካለበታ ጭጨባለ ጌታ ኢየሱስ ክርስቶስ ያድናል ሲጆቻችሁን አንሱና ኢየሱስ ያድናል በሉ ትላንትናም ዛሬም ለዘላለም ኢየሱስ ያው ነው በኢየሱስም ዛሬ ባላጋራችሁ ይዋረዳል እግዚአብሔር ባላጋራችሁን ሲያዋርደው የናንተ ነጻነት አሁን ይታወጃል እልልታ ያለው ሰው ለጌታ እልልታ ጭብጨባ ያመጣል አሹ ማን ነው ስምሽ እህቴ? አቢጊያ። አቢጊያ የት አገር ነው? እዚሁ ከተማ ነው የምትኖረው? እዚሁ ነው የምኖረው። እግዚአብሔር አምላክ ይባርክሽ አቢጊያ። የሚቀጥለው ሳምንት ሽክ ብለሽ መተሽ እየዘለልሽ ጌታን ታከብሪያለሽ። እኛም ምስክርነታችንን እንሰማለን። ተባረኪ። ጌታ ይባረክ። ሂጂ ወደ ቦታሽ። በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።